በክልሉ የበልግና የመህር እርሻ በስፋት ከሚለማባቸው አካባቢዎች መካከል የቀቤና ልዩ ወረዳ በቀዳሚነት ይጠቀሳል የቀቤና ልዩ ወረዳ ዋና አስተዳዳሪ አቶ ሙሳ ኤዱሳ በዚህ ወቅት እንደገለጹት በልዩ ወረዳው የአርሶ አደሩ የተሻሻሉ የግብርና ቴክኖሎጂዎችን በማላመድ ና ኩታ ገጠም የአስተራረስ ዘዴን ተግባራዊ በማድረግ ምርትና ምርታማነቱን ለማሳደግ በተደረገው ርብርብ ተጨባጭ ውጤት እየተመዘገበ ይገኛል አርሶ አደሩ የቤተሰቡን የምግብ ዋስትና በማረጋገጥ የአካባቢውን የገበያ ሁኔታ ማ ማረጋጋት እንዲችል ከመቼውም ጊዜ በበለጠ ርብርብ እየተደረገ ይገኛል ብለዋል በተለይ በዚህ አመት የመጀመሪያ እርሻ ሙሉ በሙሉ በሚባል ደረጃ በሜካናይዜሽን በዘመናዊ አስተራር ዘዴ የታረሰበት ሂደት ነው ያለው ከዚህ ጋር ተያይዞ አርሳዶራችንም በዛው ልክ ግባትን ትምህርተውን ጠብቆ እንዲዘራ የተደረገ ያለበት ሂደት ነው ያለው ራኑ ቁርጠኛ ሆኖ ከሰራ ያ ውጤቱ ማየት እየቻን ያለ ነው በትንሽ መሬት ምን ያህል ማግኘት እየቻለን እንዳለ በደንብ ተረድተዋል እኛ ደግሞ ያንን ከስር ከስር እያሄደን የሚፈልገውን ግባት እያቀረብን በዛ ልክ አርሶ አዶ ተጠቃሚ እንዲሆን የተረገ እየተሰራ ይገኛል በመሆኑም ልዩ ወረዳው ለበልግና ለምህር እርሻው ምቹ የአየር ጸባይና የመሬት አቀማመጥ ያለው በመሆኑ የተጀመሩ የልማት ስራዎች በሁሉም አካባቢዎች ተጠናክረው መቀጠል እንዳለባቸው አስገንዝበዋል በዚህ ልክ አልነበረም አሁን ግን ያው ጫካውን አይታችኋል የበቆሎ ጫካ ነው የሚመስለው ስለዚህ ይህን ቀጣይ ሁሉም ቀበሌዎች ተመሳሳይ አቋም ላይ እንዲደርሱ ለማድረግ ስራዎች ይሰራሉ የልዩ ወረዳው ግብርና ልማት ጽፈት ቤት ኃላፊ አቶ አብደላ ጀማል በበኩላቸው በምርት ዘመኑ የበልግ እርሻ ሰባት ሄክታር መሬት እየለማ እንደሚገኝና ከዚህም ውስጥ ከ6000 ሄክታር በላይ መሬት በበቆሎ ሰብል በኩታ ገጠም የተሸፈነ መሆኑን ተናግረዋል ዘንድሮ እንደ ወረዳችን 8200 ሄክታር በበቆሎ አዝመራ ለመሸፈን አቅደን 10 የፈጸምንበት ሁኔታ አለ ከዛ ውስጥም እነዚህ አራቱ ቀበሌዎች አምስት ፐርሰንቱ የወረዳውን መብቆሎ የሚሸፍኑ ቀበሌዎች ናቸው 6702 ሄክታሩ በክላስተር እየተሸፈነ ያለው አርሶ አደሩ ኩታ ገጠም አስተራረስ ዘዴን ተግባራዊ ማድረግ ከጀመረ ወዲህ ምርትና ምርታማነቱ እያደገ መምጣቱን የገለጹት አቶ አብደላ በተለይም የበቆሎ ምርታማነቱን በሄክታር አንድ መቶ ሀያ ኩንታን ለማድረስ በልዩ ትኩረት እየተሰራ ይገኛል ብለዋል በዚህ መሰረት በቆሎ የወረዳው ፖቴንሻል ተጠቅመን የወረዳው ብራንድ አድርገን እንሰራለን ብለን አቅደን ነው እየሰራ ነው ያለነው ነው አደሩ የምርጥ ዘርና ማዳበሪያ ግብአት ፍላጎት ከጊዜ ወደ ጊዜ እያደገ በመምጣቱ አቅርቦቱ የተመጣጠነ እንዲሆን ከሌሎች ድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም አስታውቀዋል አርሶ አደሩን ከተሻሻሉ የግብርና ቴክኖሎጂዎች ጋር በማላመድ በቅርበት መደገፍ ከተቻለ በአጭር ጊዜ ውስጥ የተሻለ ውጤት ማስመዝገብ እንደሚቻል በኩታ ገጠም የለማው የበቆሎ ማሳ ማሳያ መሆኑን የጉብኝቱ ተሳታፊ የልዩ ወረዳው አመራሮች ተናግረዋል ባለሙያውም አመራሩም ተቋሙም ሁሉ ተጋግዞ የምህርም ስራችን ላይ የተሻለ ስራዎችን ሰርተን ውጤታማ ሆኖ የምግብ ዋስትናችንን እንዲረጋገጥ ስራዎች መስራት መቻል አለብን ማለት በልዩ ወረዳው የፈረጀቴ ቀበሌ ግብርና ልማት ጽፈት ቤት አስተባባሪ አቶ ሙስጠፋ ጀማል የቀበሌው አርሶ አደር የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም ምርታማነቱን ማሳደግ እንዲችል የቅርብ ሙያዊ ድጋፍና ክትትል እየተደረገ መሆኑን ነው የገለጹት በዚህም በቀበሌው በበልግርሻ 38 ሄክታር መሬት በበቆሎ ሰብል በኩታ በጣም መሻፋኑን ጠቁመዋል 380 ሄክታር አሁን በክላስተር በኩታ ገጠም ማለት ነው ነው የተዘራው ዳድስ ቴክኖሎጂዎችን እንዲቀበልና ምርትና ምርታማነትን እንዲያሳድግ የማድረግ ስራዎች እየተሰራ ነው ያለው በምርት ዘመኑ የበልግ እርሻ የባለሙያዎችን ምክር ሀሳብ ተከትለው በቆሎ በኩታ ገጠም በማልማት የቤተሰባቸውን የምግብ ዋስትናን ለማረጋገጥ በትኩረት እየሰሩ መሆናቸውን የጉብኝቱ ተሳታፊ አርሶ አደሮች ተናግረዋል ከዚህ በፊት እዚህ በቆሎም ብዙም አይዘራም ነበር ጥይፍ ነበር ያው አሁን ደግሞ በቆሎ በብዛት እንዲሰራ ያደረጉን ያው እነሱ ባለሙያ እነሱ ናቸው